እንደዚህ ነው የሚለኝ ወደዚህ ቦታ ሲመጣ ጌታን አያውቅም ነበር አሐዛብ ነው አንድ የሚያቀው ሰው ለረጅም አመት ወደ 9 አመት የሚያክል በአስም በሽታ ሲሰቃ የሚያቀው ሰው እንደዚህ ብሎ ወሰደው አንድ ቦታ ለውሰድክ ትፈወሳለህ እግዚአብሔር ነጻ ያወጣሃል አለኝ በእምነት አሜን ብዬ ወደ ሐዋርያው ጋር ይዞኝ መጣ እግዚአብሔር ሰው ጸለየልኝ ከዚህ ሰዓት ጀምሮ ለ9 አመት ያሰቃየህ የአስም የለም አለኝ ጌታ ስሙ ይባረክ ከ9 አመት ከመያሰቃየኝ የአስም በሽታ ተፈውሻለሁ ይሄ ጉባኤ ጌታን ያክብርልኝ ይላል ጌታን አክብሩለት መጣው ከአዲስ አበባ ነው መጣውት ያደረገው ዛቢል አክም ቤት ያልገባ አክም ቤት የለም የግል አክም ገብቲ ብዙ ቤት ይገባውት ይሄ ካንገት በላይ የሚችል አክም ቤት ይድ ምናም ተብሎ ተጣፋ እሺ ቢየ ወስጂ አይ የት ይሻልኛል ብዙ ወጪ አውጥቻለሁ ቸርች ይሻላል አብዱ ቢየ ወደ ገስተውስ ገባውት ይሄው ካንገት አብጦ ምናም በጣም ይታይ ነበር ወደ ውጭ ወጥቶ በውስጥ የሆነ ፈሳሽ ነገር ይወጣ ነበር ዛብር ከዛ ይሄ ያንተ አይደለም ምናምን ብሎ ዛብር ሶ የሆነ ያመጣ ወርቅቱ መረት ላይ ጣለ ከዛ ደኚ እዚህ መጣውት አሁን ጌታና መስገኖለት እሺ ይሄ በሽታው ምን ነበር ያሉክ የጎሮሮ ጠባልኝ አልከኝ ቀድም ቱቦ ዘግቶ ነበር በጠጠር ዘግቶ ነበር በጠጠር ተዘጋጋ ካሁን በኋላ ቶሎ ቶሎ አክም ቤት ሂድ ምናምን ተብሏል እጄ ዳ አክም ቤት ሂድ ምናምን ነው ጎዶኞች ምናምን ገንዘብ ከለለ እኛ እንወዛለን ምናምን ገንዘብ እንሰጣለን ምናምን አለ አይ ብዙ አክም ቤት ገብቻለሁ ገንዘብ ምንም አድንም እዛብየር ቤት ይሻላል ምናምን ብዬ ወደዚህ መጣሁት አንተ ወደ ገስታውስ መጣክ እ ቱቦ ላይ ጠጠር አለ ነበር የተባልከው ከዛ የተነሳ ኦፕራሲዮን ሊያደርጉ ቀጠሮ ሰጥተው ነበር የሚገርመው እኮ እንደዚህ ነው የሆነው ይሄ ሰው እድል አለው ቻንስ የዶክተሮችን አዋጅ ቢሰማ ግን እሱ እንደዚህ ያለ ከዶክተሮች አዋጅ ልቅ እግዚአብሔር ድምጽ ይበልጣል አለ አጠገብ ያለውን ገፋርግና እግዚአብሔር የሚናገረው ይበልጣል በለው ኢየሱስ ጌታ ነው አይደል እንዴ ያ ነብይ እኮ በልታ ምትሞተውን ወስዶ ሰምታ ምትቀጥለውን ቃል ነው የሰጣት እግዚአብሔር ጋር ስትመጡ ምትሞቱበትን አለ ምትቀጥሉበትን ነው የምትቀበሉት ኢየሱስ ጌታ ነው ይሄ ወንድም እዚህ ቦታ መጣ እግዚአብሔር ሰው ቃል አወጀለት ተናገረው ጸለየለት አትሞትም አለው ይሄ አዋጅ ይገለበጣል አለው አሁን ተፈውሳል አዎ ተፈውሻለሁ አሁን ምንም የለም ጌታን አመስግኖለት ሽውንልኝ ነገር ይመጣውን ከዚህ ከቡልጋሪያ ሰፈር ነው የምኖረው እዚህ አዲስ አበባ ነው እና ይሆነልኝ ለአባቴ ነው እና የዛሬ 2 አመት ነው አባቴ በጣም ጠበጸና በጠና ታሞ ነበር እኔ እዚያ ያያለው ከቤተሰብ ተደወለልኝ እና በጣም በቃ ያለው ሁኔታ ጥሩ አይደለም ኦሬዲ ያ በቃ ነገር ነበር እና የተባለልኝ ምንድነው እና እንደ በፊቱ አጸልይ ያለ ወዲ ወዲ ይያልሽ እና እንዳትቆይ አባትሽ በጠና ታሞ አለ ኦሬዲ አልቋል የሱ ጉዳይ አሉኝ እኔ ደግሞ አላለቀም የሱ ነገር እግዚአብሔር ተናግሮኛል ብዬ እግዚአብሔር እዚህ በቃ በእግዚአብሔር አፍ ቃል ሞጣ ዘይት ገዝቼ ነበር እና በዛ በሰዓቱ ጥሩ ሁኔታ ላይ አልነበርኩም ያጸናነኝም አልነበረም እና እዚህ በጎፋ አጥቢያ እዚህ በ22 አጥቢያ ላይ ያለ ነብይ እስራኤልን እንዲህ በጉባኤ ያለፈ ያስኩትና አባቴ አፖስትል ያባቴ ነገር እንዴት ነው ስለ አባትሽ ምንም አይሆንም አለኝ እንዴ ሰማሁት እንዴት እንደዚህ አቅልሎ ጸልያልኩና በጣም ትንሽ ተሰማኝና ገናም በቃ አንጠይቀውም በቃ እግዚአብሔር ተናግሮ ኦሬዲ የወደደውን ያድርግ ቢሄድም የጌታ ነው ብኖርም የጌታ ነው አልኩትና እንደገና ሃንቾ ፍለፊት ቁጭ ብላ ነበር ሃንቾ አባቴ በጣም ታማለ ባክሽን ቃል አውጭልኝ ስል አፖስትል ምን አለ ስል ምንም አይሆንም ብሎሻል አለች ምንም አይሆንም ብሎሻል ብሎኛል አልኳትን ከዛም በኋላ እሱ ካለ ምንም ችግር የለም አምንሽ ተቀበይ አለችኝ ወሃና ዘይት ይዤ ወደ ክፍለ ሀገር ወዲ ሄድኩኝ ሲሄድ ግን ሁሉ ነገር አልቋል ኦሬዲ ሰው ሁሉ የመጣ ነው ያለው ነገር ልጆች ሁሉ ያሉበት ተደውሎላቸዋል እኔ መጥቻለሁ እና ቤተሰቦቼ ደግሞ እኔ አንድ ቃል የገባሁለት ነገር ነበር ከአባቴ ለአባቴ እና ምንም አላደረኩለትም አባቴ ሊሞት ነው ያለው ነገር ሁሉ በቃ እንትን ያለ ነው ድርትም በጓሮ በኩል ሰው የሚያወራው ሌላ ነው እኔ ግን አንድ ነገር አምናለሁ የሞተ አላዛር አለ በአራት ቀን ሁለት ቀን በፊት ተልኮ ነበር ለጌታ ኢየሱስ ክርስቶስ ግን አለ አንቀላፍቷል አለ አባቴ አይሞትም አልኩኝ አንቺ አብደሻለሁ አባቴ አይሞትም አልኩኝ ከጥቁር አንበሳ ዶክተር ቀለሙ አለ ወላይታ ሶዶ ነው ቤተሰቦች ያሉትን እና በቃ ኦሬዲ በቃ ታያንቺ ያሉኝ አይ በቃ እግዚአብሔር ተናግሮኛል አይሞትም ብሎኛል አፖስትል እስራኤል አልኩኝ ብሎሻል አዎ አንቺ አብደሻ እንደው ነው ያሉት አባቴ እንደዚህ ሳሎን ተነጥፎ ብዙ ሰው እግዚአብሔር ይማረን ነው የሚሉት
ነገሩ አላማረኝም። ከዛም በኋላ በውሃ ላይ በብርጭቆ ላይ አርግ ያጠጣውት ቀባባውት እንደ እምነትሽ ልጅ ይሆንን ያልሞት ማለት ዋሽታው ምንድነው ስቅታ ነው ያለማ ቀረ ስቅታ አለው። ከዛም በኋላ እዚ ጋ ከባቢ ደሞ እንደ የሽንት እንትን ነው የሚባለው ቱቦ ጋር ተያዘ ነገር ችግር አለው እና በዛ ሁኔታ ግን እኔ በቃ እግዚአብሔር ተስፋ ቃል ገብቶልኛል። ከዚህ በፊትም ቤተሰቦችን ትጦር ያለሽ አባትሽ አይሞትም ነው የተናገረው እንጂ እግዚአብሔር ይሞታል የሚል ነገር ተስፋ አልሰማው። አባቴ አይሞትም አልኩኝ። አባ ኦሬዲ አባቴ በሰባተኛው ቀን አረፈ። በስድስተኛው ቀን የአማቾች ምናምን መጡ እግሩን ምናምን ሰበሰቡ። አባቴ አይሞትም አልኩኝ። እቺ ልጅ ልታብድ ነው ያዟታል። አባቴ አይሞትም ጌታ ተናግሮኛል አልኩት። ኦሬዲ አባቴን በጣም ነው ሞደ ተናገርኩት። ቃል ምንም አልተፈጸመም ምንም አላረኩለትም። ማደርገው ነገር ነበረኝ በእጄ እሺ ነው ይልኩት። አንድ ነገር ነበር በእጄ አፎስል ቃል ያወጣ ነበር ለኔ ሁሉ ያወጣል ሰው አቅም ብዙ ነገር ተደረገልኝ ሰይነኝ ነገር ግን አልመሰከርኩም። ብዙ ያደረገው ነገር አለ ዛሬ ግን ቢመሰከራለሁ ብዬ ነው ባሌዳ እንዳልሆን ብዬ ነው። እግዚአብሔር ለአባቴ ብዙ ነገር ነው ያደረገው ባንተ በኩል። እግዚአብሔር እድሜ ዘመኔን ሁሉ ነገር በቃ እኔ በጌታ ፊት የምጸልል ሰው ነኝ አንተ እና አባቴ ብዙ ነገር ነው የሆነለት። አሁን በህይወት አለ አባቴ አልሞተም። በሰባተኛው ቀን አባቴ ግን ኦማቹ ለጌታ ለልታ ጭብጨባ ክብር አምጡ እስቲ። ማነው ለጌታ ልልታ የሚያመጣ? ስንት ጊዜ ተሟርተውብኛል፣ ስንት ጊዜ ተዘቶብኛል፣ ስንት ጊዜ ተሟርተውብኛል፣ ስንት ጊዜ ተዘቶብኛል። በእኔ ያለው በልጦ ጠላቴ ተረጦ አለው በከፍታ ይክበር ጌታ፣ አለው በከፍታ ይክበር ጌታ፣ አሎ በከፍታ ይክበር ጌታ፣ አሎ በከፍታ ይክበር ጌታ። አግሩሜ ምን ያለች ነው? አንዴ ጉጭ በርስቲ ደስ ያለው ማነው ለጌታ ክብር የሚያመጣው? እስቲ ኢየሱስ ጌታ ነው። እሷ ያለች ያለች እኮ አልቋል። አንተ ትንቢት ከተናገርክ በኋላ ስድስተኛው ቀን ላይ አባትየው ሞተ። ከሞት በሰባተኛው ቀን ላይ ሞተ። እሷ ስትደርስ ኦሬዲ አልቋል። ሰው ሁሉ ተሰብስቧል። እግሩ እየተሳሰረ ነው። እሷ ግን እንዴት ትላለች? አባቴ አይሞትም። አረ አባትሽ ሞቷል ሲላት፣ አባቴ አይሞትም። ለምን? ሐዋርያው ቃል ተናግሯል፣ አይሞትም ብሎኛል። በሰባተኛው ቀን እሷ ግቢ ገብታ ይሄን መናገር ስትጀምር የሞተው አባቷ ተነስ። አረ ለጌታ ክብር አምጡ እስቲ። ይሄን ላደረገ ጌታ እንደው ካልቀለለባችሁ ቆማችሁ በእግሮቻችሁ አታጨበጨቡ ለጌታ? ለብዙ ዘመናት ጦር ከጃ አልተለየም። ወርውሮ ማይሰተው ሳኦል የተባለ ዳዊት ላይ አንቺ ላይ ወርውሮ ለምንድን ሳተው? አስሮልሽ አይደለም እግዚአብሔር ጋርዶሽ ነው። አስሮልሽ አይደለም እጁ መጣ በልስ እጁ መጣ ጌታ መጣ እጁ መጣ ጌታ መጣ እጁ መጣ ጌታ መጣ። ኢየሱሴ ባታየኝ ማን ነበረ ሚያየኝ? አዎ አዎ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። ኢየሱስ ይድናል። እንዳትቀመጡ እንደ ቆማችሁ እጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ። ድንቁ ኢየሱስ ድንቅ ያደርጋል። ድገሙና ይችላል በሉ እስቲ። ይችላል። የሞት አዋጅ ተሰርዞ ንፍሮ ወደ ቁርጥ ተቀይሮ አዋጅ ተገልብጦ የአባቷን ሞት ጠብቃ ያለች የተነገረው ቃል ቀድሞ ዛሬ አዋጅ ተገልብጦ እኛ ቤት ሰላም ነው ትላለች። እስቲ እጃችሁ ዘርጉና እኔ ቤት ሰላም ነው በሉ እስቲ። ለጌታ ማያቋርጥ ልልታ ጭብጨባ ክብር አምጡ እስቲ። የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ ገልብጦታል ኢየሱስ አባቴ